5% nous avons fait vol aujourd'hui à online club, ok, sorti depuis Haïti entre le Brésil, nous avons fait le Brésil pour aller à Haïti, et même qui besoin de voyager, pas oublier. السلام عليكم ورحمة الله وبركاته سلام تنست لين كبراتنا كبران ودي توبيا ويان دي تناكتو لي سلام نوني الحمد لله بتام سلام ني زاري دس بلو نيال لنكوان دس سالن والله كوهتاتشن فريا فروتوال نا دس بلو نيال نجدي زاري مجانا اتشو مالسنا يفاقك تا انتن نو ياسا يوالو تلايك هلا اتشوم لايك يادرقا اتشونا ويديو مملكتي اللباتشو نا دس بلو اتشو بفاقك تا የሰው ክብር ዝቅ ማድረግና ሀገራችንን መሳደብ ይቅርብን። እኛ መልሰን ለሀገራችን መልሰን ወደ ሀገራችን ነው የምንመለሰው። ምንም ቢሆን ሀገር ማለት እናት ናት። ልክ እንደ እናት ስር እንደምታቅፈን እናታችን ሁሉ ሀገራችንም ተቃቀፉ። በኢትዮጵያዊነት መንፈስ ለሀገራቸው ሊበቁ ቤተሰቦቻቸውን ከስንት ከአመት በላይ የሆነ ሁላላ መከስድስት ወር ሁሉም ኮሮና ከመጣ ጀምሮ አልተጫነምና አሁን ዛሬ ተከፈተላችሁ ሲባል በቃ እኛ ለራስ ውጭ ያለ ነው ፈድና የነስ ደስታ እንደተሰማ ፈገግታቸው በጣም ደስ የሚል ፈገግታ አይ ሴት እህቶቻችንም እንደዛው በፈገግታ ተውጠው በቃ ከዛ ሀገር የለቀቁትና ለሀገራቸው የበቁት አዲስ አበባ ሲደርሱ በእንባ ነው የተራጩት የደስታው ብዛት ማለት ነው ውይ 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 እንዴት ደስ እንደሚላያችሁ ያ የሰው ሀገር ሀገር አይሆንምና ባ ማሻአላ እንግዲህ ከነህቶቻችንም ያው በደስታ ተውጣዋል ወደ ሀገራቸው ወደ አየር እየገቡ ነው ተመልከቱ እየገቡ ደስታቸው ማለት ነው እና በጣም ደስ ብሏቸው ነው ከዚህ ከሄዱት ከሳውዲ ነው ለቀቁት ያው ብዙ ጊዜም ቆይተው ቢሰቃዩ አሁን ላይ ግን ፈገግታ ያያይን ነው የሄዱት ማለት ነው እና በጣም ነው ደስ የሚለው እዛ ደግሞ አዲስ አበባ ሲደርሱ እንባ እየተራጩ ነው እንግዲህ ሀገራቸው የሚገቡት የደስታ ብዛት ማለት ይቻላል በጣም ደስ ይላል እንግዲህ ተችግር በኋላ ምቾት አለ ለዛ መሰረት በቃ ይሆን አሁን ፈገግታ ነው ወንድሞቻችንም እህቶቻችንም ይቀጥላል እስከሚያልቅ ድረስ እኛ ደግሞ መጮህና ያለብን ጮህታችን ፍሬ አፍርቶልና ለህት ወንድሞቼ እንኳን ደስ አላችሁ እንኳን ደስ አለን ሁላችንም እና ለማውራት የሆነት የሰው ክብር ዝቅ ማድረግና ሀገራችንን መሳደብ ይቅርብን። እኛ መልሰን ለሀገራችን መልሰን ወደ ሀገራችን ነው የምንመለሰው። ምንም ቢሆን ሀገር ማለት እናት ናት። ልክ እንደ እናት ስር እንደምታቅፈን እናታችን ሁሉ ሀገራችንም ነበር የሚተኙት። ያ ሁሉ አልፎ ግን አሁን ለሀገራቸው መብቃት ሀገር ማለት በቃ ቀላል ነገር እንዳልሆነ እህት ወንድሞቼ እዚህ ላይ መገንዘብ አለብን። ሀገራችን ላይ ቢሆን ዋሳችን መብታችን ተጠብቆ ወንጀለኛ እንኳን ብንሆን እንኳን ወንጀለኛ ሳንሆን ማለት ነው። እና ይሄው እንግዲህ ከአየር ላይ ተመልከታችሁ ይሄ ነው በቃ ያለው ነገር እና ሁሉም በተቀሉ ደስ የሚል ነው አየር ላይ ወጥተው ነው ህቶቻችን እዚህ ደግሞ የሚያሳያችሁ እና በጣም ደስ ብሏቸዋል ያው የሁላችንም የሁሉም የተባረረብ ነው ይሄ ሁላ ወጥት ማለት ይቻላል በርቱ ደስ እንግዲህ እህት ወንድሞቼ ይሄ ቪዲዮ አያችሁ ሁላችሁ ሁሉም ማለት ነው እና በጣም ደስ ብሏቸው በሳቅ በጨዋታ ዘና ብለው ነውና ይገቡልን በጣም ነው ደስ የሚለው አሁን መቀጠል አለበት ህዝብ እየስካለቀ ድረስ አሁን የጅማሮ ነው እንግዲህ በቀን መቀጠል አለበት እንዴ በቀላሉ ተራ ራሱ የሚያልቅ ህዝብ አይደለም ከስርም በጣም ሰው እየተያዘ ነው ያለው በጣም ማለት ነው አሁንም እና ከስር መቀጠል አለበት እዝላሉስ ደግሞ ድንገት ለተቸገሩት በሚቻልበት መልኩ መርዳት አለብን እንዲሁ ይላል ወደ ሀገራችን ሁላችንም ኢንሻአላህ እኔም በቅርብ ጊዜ ለሀገሬ መብቃት ፈልጋለሁ ሁላችንም ማለት ነው ለሀገራችን ኢንሻአላህ መነሳሳት አለብን ሀገር ማለት ግን ቀላል ነገር አይደለም በልባችን ውስጥ ማኖር ያለብን ሀገራችንን መውደድ ያለብን የሀገር ፍቅር ከምንም በላይ ልንወድ ይገባናልና የቹ ሀገራችን እናት አሁን የምትቀበለን ማለት ነው ስለዚህ ኢትዮጵያን ስንሰድብ ራሳችንን እየሰደብን መሆኑን ማወቅ አለብን እስካንዲስ መልእክት ላሳያችሁ እናንተ እንዲሆን ሁሌ የምመኝላችኋለሁ በቀደም በጣም አዝኜ በሰራው ቪዲዮ ላይ ለሚያልፍ ቀን የማያልፍ ንግግር የተናገራችሁ ልጆች አላችሁ በጣም ልብ የሚሰብር እኔ ድቃላ ቀፍቅፈሽ ነው እኔ ባልሽ ተይዞ ነው እኔ ምንም ነገር ኑሮኝ አይደለም የወንድሞቼ ህመም አሞኝ ነው ከዛ በተጨማሪ ደግሞ የኢትዮጵያ ፓስፖርት ይዛችሁ ዙሮ መግቢያችሁ ኢትዮጵያ እንደሆነች ያወቃችሁ ኢትዮጵያ ትውደም ኢትዮጵያ ትፍረስ የምትሉ ልጆች
ከዚህ ተማሩ። በቃ ሌላ የሚያስተምራችሁ ነገር አይመጣም። ከዚህ ተማሩ። እኔ እንትን ብሔር ነኝ፣ እኔ እንትን ብሔር ነኝ፣ እኔ እንትን ዘር ነኝ። ምንም ሁን ምንም፣ የምንም ዘር ትሆን የምንም፣ መጨረሻ ላይ እጇን ዘርግታ የምትቀበለ አገረ ኢትዮጵያ ናት። ስለዚህ በየምናምኑ ተሸጉጠሽ ኢትዮጵያ ትፍረስ የምትሉ ሰዎች ከዚህ ተማሩ። ወንድሞቼ በሰላም ወደ ሀገራቸው ሊሄዱ ስለሆነ ደስታዬ መጠን አጥቷል። የቀሩ የሰው ክብር ዝቅ ማድረግና ሀገራችንን መሳደብ ይቅርብን። እኛ መልሰን ለሀገራችን መልሰን ወደ ሀገራችን ነው የምንመለሰው። ምንም ቢሆን ሀገር ማለት እናት ናት። ልክ እንደ እናት ስር እንደምታቅፈን እናታችን ሁሉ ሀገራችንም እናታችን ናት። በእሷ ስር ነው ታቅፈን የምንኖረው እና ሁሉም ሀገሩን እስኪ አረቦች ነዋቸው እስኪ ሀገራቸውን ስሰድቡባቸው ሀታ መንግስታቸውን እንኳን እንዲሰደብባቸው አይፈልጉም። ስለዚህ እኛ ለምን እንሳደባለን? በውስጣችን ማድረግ ነው ያለብን። ራሳችን መወቃቀስ ነው ያለብን። ለውጭ ኃይል በር እየከፈትን እንደዚህ ነው ሀገራችን መሳደብ የለብንም። የሀገር ፍቅር ተመልከቱ። እንግዲህ ከእስር ቤት ተከረሙ በኋላ ሀገር ለመግባት ነው ይህ ሁላ ደስታ እንጂ ሌላ ቦታ አይደለም። ለሀገር ይህን ያህል ፍቅር ሊኖረን ይገባል። አሁን በእርግጠኝነት እዛ ውስጥ ሀገሬ እንዲህ ነው እንዲህ ነው እንዲህ ነው የሚል ሰው አይጠፋም፣ አንዳንድ ሰው ማለት ነው። ግን አሁን ወደ ሀገሩ ለመሄድ በጣም ደስታውን ስታወት ምን ያህል እንደሆነ ይማራል ብዬ አስባለሁ፣ ሀገሩን የሚሳደብ ሰው ካለ እዛ ውስጥ። ስለዚህ ሁላችንም ሀገር ወዳድ መሆን አለብን። ሀገር ወዳድ መንግስትን ሲያጠፋ ልንወቅስ እንችላለን፣ ግን ሀገራችን ሀገራችን ናት። የገዛ ቢገዛው የመጣ ቢመጣ ሀገር ማለት እናት ናት። ስለዚህ እናታችንን ደግሞ ማክበር አለብን። ሀገራችንም እንደ እናታችን ማለት ነው። አቅፎ የሚይዘን በሀገራችን ቢሆን እንድንታሰር ነበር? በዋሲዋስ መብታችን ተጠብቆ እንወጣ ነበር? ቢያንስ ወንጀላችን ተመርምሮ ነው? አሁን ግን ያለምንም ፍርድ ግባ ያለህ ጊዜ ነው የምትገባው። እና በሁላችንም ርብርብ አሁንም በዩቱበሮች ጩኸት፣ በሁሉም ጩኸት የመጣ ነው ይሄ። መንግስትን የበለጠ ተገፋፍቶ ስቃውን እንዲረዳ አድርገናል፣ ሁላችንም ዩቱበሮች ማለት ነው። በዚሁ አጋጣሚ ግን ለዚህ የሳውዲ ስቃይ ስቃይ ነው ብሎ ያልጮኸ ዩቱበር ካለ ያለ አይመስለኝም። ካለ ግን ተዋርዷል። በአሁኑ ሰዓት እንደው ተከታተሉት እራሱ አላላችሁም? ለምንድ ሰው ሲሰቃይ ያልጮኸ ሰው ለምንም ይጠቅማል ብዬ ስለማስብ ማለት ነው። አይጠቅምም ብዬ ስለማስብ ለምንም አይጠቅምም። ይቅርታ አይጠቅምም ማለት ነው፣ ለማንም ስለማይጠቅም። ይህ እንዲህ ያለው በቲክቶክ ብሎ በፌስቡክ ብሎ በዩቱበር ምንም የሚረባው ነገር የለውም። ይህን ያህል ጩኸታችን እኛ እንደ ቁራ ሁል ጊዜ ስንጮህ ዝም ያለን ሰው አሁን ዩቱበር ነው ብሎ ከች ካለ ያው መላችሁን ስጡት ነው መላችሁ ለማውራት ማለት ነው። እና ደስ ብሎኛል። እኔም ለሀገሬ መብቃት እፈልጋለሁ። በቅርብ ቀን ኢንሻላህ ጉዞ ወደ ኢትዮጵያ ሁላችንም የወዳችኋለሁ። ለማንኛውም ውድ ኢትዮጵያውያን እንኳን ደስ አላችሁ። ወላሂ ፈገግታ ስናይ ፈገግ አልኛል ራሱ ደስ ይላል። በቃ እኔ እንቅልፍ ራሱ ይውለኛል ደስታው ብዛት። አሁን ስያየን በቀን ሲቀጥል ስናይ ነው። ግን አሁን ትንሽ ጭነው ደካማ ደካማውን ጭነው ደግሞ ቆይ እንዳይሉ መቀጠል አለበት። በዙ እስር ቤት ያለው ህዝብ ማለቅ አለበት። እንወዳችኋለን። ሰላማችሁ ብዝት ይበልልኝ። ላይክ ሰብስክራይብ እንዳትረሱ። የዛሬው አያስረሳም። ቻው።